ወቲቪ ተመልካቾቻችን ዛሬ ወቲቪ የ2016 ዓመተ ምህረት የጌታችን ኢየሱስ ክርስቶስ የልደት በዓል ለማክበር በዚህ በጌጃ ቃለዮት አጥቢያ ተገኝቷል። እንደሚታወቀው ጌጃ ቃለዮት አጥቢያ በመዲናችን አዲስ አበባ አንጋፋና ቀደምት ከሆኑ የወንጌል አማኞች አጥቢያዎች መካከል አንዱ ነው። የጌጃ ቃለዮት አጥቢያ ከዚህ ከሞላ ማሩ ወደ ልደታ በሚወስደው ወይም ወደ አምስተኛ በሚወስደው መንገድ ላይ የምትገኝ ስትሆን በአጉራችን አፍሪካ ትልቁ ኦፕን ማርኬት የምንለው ወይም መርካቶ በምንለው አካባቢ እንደ ቆረቆሮች ታሪክ ይናገራል ማለት ነው። ከዚህ የተነሳ ያለው የንግድ ማህበረሰብ አባላትን የያዘች ከመሆኗን ባሻገር ዘመናትን ባስቆጠሩ ጠንካሪ ወንጌል ስርጭትን የማያቋርጥ ብርቱ ጸሎት በርካታ የመጠጥ የሺሻና መሰል ሱስ ማዕከላትን እያዘጋች ያለችበትን አካባቢ በመውረስ ላይ የምትገኝ አጥቢያ ነች የጌጃ ቃለዮት አጥቢያ። ወደ ቤተክርስቲያኒቱ አመሰራረት ስንመጣ የቀድሞ የዚች ቤተክርስቲያን አባላት በተለምዶ እዚህ ጌጃ ሰፈር የምንለው አካባቢ ከመምጣታቸው አስቀድሞ በዛሬው አጠራር ጥቁር አንበሳ አካባቢ የምንለው ወይም ደግሞ በቀድሞ አጠራር ተሰማ ናደው የምንለው አካባቢ ላይ የእንግሊዘኛ ቋንቋ ያጠኑ እንደነበር ታሪክ ይናገራል። ወደ 1948 ዓ.ም ተምረት እንመለስ። ዛሬ በጥቁር አንበሳ ሆስፒታል ሰሜናዊ መግቢያብር ፊት ለፊት በሚገኘው የኤስኤም እንግዳ ማረፊያ ቀደም ሲል ከባርማድ የመጡ ሚስዮናውያን እና የወንጌል መልእክተኞች ማረፊያና የአገልግሎት ማዕከልም ነበር። ታዲያ ነጮቹ ሚስዮናውያን በሜጋፎን የተለያዩ ዝማሪዎችን እያሰሙ ስብከተ ወንጌልንም ያስተምሩ ነበር። ሚስዮናውያኑ ፈረንጆቹ የዛኔ ወጣቶች የዛሬው ደግሞ አባውናማው የእንግሊዘኛ ቋንቋን የወንጌል ትምህርትን ለማስተማር ሲሉ ጎን ለጎን ያስኬዱ እንደነበር ታሪክ ይነግረናል። ስለዚህ የዛኔ የነበሩት ወጣቶች ይሄንን እንግሊዘኛ ቋንቋ ለመማር ብለው በኢሳይም ግቢ ጎርፉ ጀመር ማለት ነው። እንግዲህ የሚሰነውን አላማ ወጣቶችን በክርስቶስ ወንጌል ደህንነት ለማጥመር ነበር። በዚህ ማጋጣሚ በትምህርት በእንግሊዘኛ በአማርኛ በዝማሪዎች ፕሮግራሞችን ሸንሽነው ለህዝብ ማድረስ ቀጠሉ። በዚህ ማጋጣሚ የመጡ ወጣቶች የቀድሞቹን ደግሞ ያልመጡ ወዳጆቻቸውን እየጠሩ እየጋበዙ ወደዚህ የሚመጡት ሰዎች ቁጥር እያሻቀበ መጣ ማለት ነው። በዚህ መልኩ አደረጃጀት የፈጠሩት ወጣቶች እርስ በርስ እየተዋወቁና እየተግባቡ መጥተው ያው የወንጌል ትምህርቱንም እየተቀበሉ መጥተው ያው ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው መቀበል ጀመሩና የጀመሩትን ትምህርት አጠናክረው ቀጠሉ ማለት ነው። በጊዜው በ1948 ዓመተ ምህረት ማለት ነው የመጡ ያሉትን ወጣቶች ቁጥር ማሻቀብ ያስተዋሉት ሚስዮናውያን ያሉትን ወጣቶች አደረጃጀት በመስጠት አጥቢያ ቤተክርስቲያን የመትከል ውጥንም ነበራቸው። ስለዚህ የዛ ጊዜ ወጣቶቹ ቤተክርስቲያን የመትከል ሳቢያቸው እያደገ መጣ። ስለዚህ የፈረንጆቹን ውሳኔ ያልጠበቁም ማለት ነው። ብሩ አምሮ የነበራቸው የዛን ጊዜ ወጣቶች እርምጃ መውሰድ ጀመሩ ማለት ነው። ስለዚህ አጥቢያ ቤተክርስቲያን ተከላራ እየገፋ ሲመጣ ወጣቶቹ ከራስ ተሰማ ናደው ወይም ጥቁር አንበሳ ሆስፒታል አካባቢ ከሚገኘው የኤስኤም ቅጥር ግቢ ተለይተው ራሳቸውን በመቻል መውጣት ነበረባቸው። በዚህ መልኩ የቀጠለው ራእይ ያው በእግሩ ቆሞ ይሄድ ዘንድ ቦታ መፈላለግ ጀመሩ ማለት ነው። ስለዚህ ይሄ አሁን ጌጃ ቃለዮት አጥቢያ ቤተክርስቲያን የምትገኝበት ይዞታ ከዚህ በፊት ወደ አብነት የተዘዋወረችው የማህል መሰረተ ክርስቶስ ቤተክርስቲያን አጥቢያ ይዞታና ቦታ ነበር ማለት ነው። እጅግ በሚገርም ሁኔታ ከራስ ጥቅም ይልቅ ለወንጌል መስፋፋት አብልጠው ቅድሚያ የሰጡት የያኒዎች የመሰረተ ክርስቶስ ቤተክርስቲያን መሪዎች ሁኔታዎችን በማመዛዘን ይህን ስፍራ ለጌጃ ቃለዮት አጥቢያ ቤተክርስቲያን መስራቾች በመልቀቅ ወደ ዛሬ ይዞታቸው ለመዛወር ተስማሙ። መልካም ላደረገ ያው ምስጋና ይገባዋልና በዚህ አጋጣሚ መሰረተ ክርስቶስ ቤተክርስቲያንን ማመስገን ግድ ይለናል። ያው ያ ዘመን የዋህነትና መልካምነት የበዛበት ነው። እንደዛሬው ዘመን ፉክክርና ክርክር የበዛበት ዘመን አልነበረም። ያው ዘመኑን ስናወዳድረው ወይም ስናመዛዝነው ለየቅል ነው ማለት ነው። በዚህ መልኩ በ1963 ዓ.ም ተምረት ወጣቶቹ በተለምዶ ጌጃ ሰፈር ወደሚባለው አሁን ወደ ቆምንበት ስፍራ ሊዘዋወሩ በቅተዋል። ታዲያ ይህንን ህንጻ ልብ ብለውታል። ለዛሬዋን የጌጃ ቃለዮት አጥቢያ ቤተክርስቲያንን ህንጻ ንድፍ የነደፈውስ ግለሰብ ግብጻዊ መሆኑን ታውቃላችሁ? ድንቅ ነው። እንግዲህ የዛሬን የ2016 ዓ.ም ተምረት የገና ክብረ በዓልን በጌጃ ቃለዮት አንድ ላይ የምናከብር ይሆናል። አብራችሁን ቆዩ። ወደ ውስጥ እንዝለቅ። ተከተሉ። እንግዲህ በዛሬ ፕሮግራም ብዙ ደስ የሚሉ ፕሮግራሞች አሉ። በመካከላችን የምንወዳቸው ዘማሪዎች ይገኛሉ። ደስ የሚል ጊዜ እንደማሳልፍ እኔ ባለሙሉ እምነት ነኝ። እንግዲህ ፕሮግራማችንን ጀምር በጌጃ ቃለዮት አጥቢያ ቤተክርስቲያን የሽማግሌዎች ጉባኤ ሰብሳቢ የሆኑትን አቶ እንዳለ ወልደ ሰማያትን በጸሎት እንዲከፍቱልን እሳቸውን ጋብዛለሁ። አመሰግናለሁ ሁላችሁንም ለ2016 ዓመተ ምህረት ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ በሰላም አደረሳችሁ። ክብር ለጌታ ይሁን። የጌታ ስም የተባረከ ይሁን። ሃሌሉያ።
እግዚአብሔር አምላክ የተመሰገነ ይሁን ስለዚህ ጊዜ እግዚአብሔርን እናመሰግናለን ስለ ኢትዮጵያ ቃለ ቤተ ክርስቲያን ህይወት ቴሌቪዥን ሪቲም ኳየር እግዚአብሔርን እናመሰግናለን አብረውን በጋራ ሊሰሩ ስለመጡ ከእግዚአብሔር ቃል መጽሐፍ ቅዱስ ያዝን ትንቢተ ኢሳይያስ ምዕራፍ 9 ቁጥር 1 እና 2ን አነባለሁ እንደዚህ ይላል ነገር ግን ተጨንቃ ለነበረች ጨለማ አይሆንም በመጀመሪያው ዘመን የዛብሎንንና የንፍታሌምን ምድር አቃለለ በኋላኛው ዘመን ግን በዮርዳኖስ ማዶ በባህር መንገድ ያለውን የአሕዛብን ገሊላ ያከብራል በጨለማ የሄደ ህዝብ ብርሃን አየ በሞት ጥላ አገርም ለኖሩ ብርሃን ወጣላቸው የጌታ ስም የተባረከ ይሁን በጨለማ ለነበር ነው በሞት ጥላ አገር ለነበር ነው ኢየሱስ ምን ሆነልን ንጉስ ሆኖ ተገለጠልን የዳዊት ልጅ ሆኖ ኢየሱስ ተገለጠልን ኢየሱስ አዳኝ ህዝቡን ከኃጢአታቸው ያድናቸዋል በሚል ተገለጠልን ክብር ለእግዚአብሔር ይሁን ይህ ብቻ ሳይሆን አማኑኤል እግዚአብሔር ከኛ ጋር ክብር ለጌታ ይሁን በዚህም ጊዜ የ2016 ዓመተ ምህረትን የክርስቶስ ኢየሱስ የልደት መታሰቢያን ስናስብ ንጉሳችን የሆነውን ኢየሱስን ያስብን ከኃጢአታችን ያዳነንን ኢየሱስን ያስብን ከኛ ጋር ያለውን ኢየሱስን ያስብን እንድናከብረው ያስፈልጋል የጌታ ስም የተባረከ ይሁን የመግቢያውን ጸሎት እንዲያረግልን ሁላችንም ቆመን ብናረግ ደስ ይለኛል ወንድማችን ፕሮፌሰር ብርሃኑን ቆጥሶ ወደዚህ ጋብዛለሁ እሱ በጸሎት ይመራናል እሺ አመሰግናለሁ የእግዚአብሔር ስም የተመሰገነ ይሁን ይሄንን የተወደደ ጊዜ ጌታ እግዚአብሔር ልጁን ልኮ ሰው አድርጎት ለኛ እንዲሞት አድርጎ ለዘላለም ከርሱ ጋር አንድን ክብር እንድንደምቅ ያደረገንን ይህን መታሰቢያ እንድናስብ ጌታ ስለረዳን ስለረዳችሁ የእግዚአብሔር ስም የተመሰገነ ይሁን እንኳን አደረሳችሁ እንጸልይ እግዚአብሔር አምላካችን በጌታ በኢየሱስ ክርስቶስ ስም እናመሰግናለን ለኛ ያለህን ታላቅ ፍቅር የገለጽህ ልጅህን ኢየሱስ ክርስቶስን ወደዚህ ዓለም እንዲመጣ የፈቀድህ ጌታችን ኢየሱስ ክርስቶስ ከአብ ጋር ያለህን መተካከል እንደመቀማት ሰዓት ቆጥር ራስህን ያዋረድህ በበረት የተወለደህ እጅግ አርገን እናመሰግናለን ዛሬም ከበረት በከፋው በከረፋው በእኛ ልብ ተወልደህ ማነሳችን የምትለውጥ የለወጥክ ጌታ ኢየሱስ ክርስቶስ እጅግ አርገን እናመሰግናለን ጌታ መንፈስ ቅዱሶይ ይህን እውነት ለእያንዳንዳችን ስለ አበራህልን ስለ ገለጥክልን እናመሰግናለን ክብር ላንተ ይሁን ይህ የሚኖረን ጊዜ በእውነት የክርስቶስ ኢየሱስ የመወለዱ ምስጢር እጅግ ከቀደሞ በላይ የሚገለጥልን የሚበራልን ጊዜ እንዲሆን እንጸልያለን እግዚአብሔር ሆይ በሚኖረው ፕሮግራም ሁሉ አንተ ልትከብር አንተ ከፍ ልትል ኛም ጌታ እግዚአብሔር ሆይ በረከት እንዲሆንልን ደስታ እንዲሆንልን ለኛ ለባሪያዎችህ ባርከ ስጠን ስለ ሁሉም ተመስገን ፕሮግራሙን የሚያካሂዱትን ሁሉ እንድትረዳቸው እግዚአብሔር ሆይ በዚህ የሚያገለግሉትን ሁሉ መንፈስህ እንዲያግዛቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን ክብር ምስጋና አምልኮ ውዳሴ ስግደት ሁሉ ላንተ ይሁንልህ በጌታ በኢየሱስ ክርስቶስ ስም አሜን እሺ ለነበረን ቆይታ እግዚአብሔር ይመስገን ይሁን እንግዲህ በዚህ ስፍራ ሆናችሁ ከኛ ጋር ላይ ባል ያሳልፋችሁ ያላችሁ እንደም በቴሌቪዥን የምትከታተሉን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን አብራችሁን ቆዩ በመቀጠል ያው የዚህን የፕሮግራሙን ወይም የዚህን ክብረ በዓል አላማ ወንድም ሽመልስ ኃይሌ ወደዚህ መጥቶ ያስተዋውቅልናል አብራችሁን ቆዩ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ጌጃ ቃለዮት ቤተክርስቲያን ከአንጋፋዎቹ የወንጌላውያን አማኞች ቤተክርስቲያናት መካከል ቀዳሚውን ስፍራ የምትይዝ የብዙዎች እናት ሳትሆን ቀድማያት እንበላት ልጆቿ ተዋልደው በጣም ልካተዋልና
መቁጠር ሁሉ ረስታለሽ መሰለኝ ከርጅናዋ የተነሳ እግዚአብሔር ይባረክ ለኢትዮጵያ ቃለ ሕይወት ለወንጌላውያን አማኞች ሁሉ እግዚአብሔር የሰጠው አንድ የሙዚቃ ባለሙያ አለ በመካከላችን ያው አብሮን ስለሚውል ብዙ እኔ አንዳንድ ጊዜ ረትሽ እየቆየ ነው የሚበራልኝ ሁሉ በጣም ቁጭ ብለን ስናወራ እየሰፋብኝ ይሄዳልና ከሱ ጋር ቆይታ ይኖረኛል ከሱ ልጆች ጋር ቆይታ ይኖረኛል ለምንድነው ወደ ጌጃ ቃለዮት ቤተክርስቲያን መተን የገናን በዓል ለማክበር እየፈለግንበት አላማ ስንል እኔ ከሲ ኳየር ወይም ካመሯ ኳየር ጋር ቆይታ ነበረኝና እዛ ላይ ምንድነው የተነጋገርነው በኢትዮጵያ ውስጥ የመዘምራን ህብረት ወይም የኳየር አገልግሎት እንደ ቀዳሚነቱ ወንጌል እንዲሰፋ እንደ ተጫወተው ሚና ልክ በአሁኑ ሰዓት በዛ ጠንካሬ ላይ አይገኝም ሶሎ እየተጫነው ይገኛል እና መዘምራን ኳየሮች እየተዳከሙ ነው ከሚዲያ በሂደት ሊወጡ የሚመስልበት ሁኔታ አለ ስለዚህ የመዘምራን ኳየርን ታሪክ እየዳሰሰ ቀደም ሲል ለወንጌል መስፋት በግር ቆሞ መሄድ በወንጌላውያን አማኞች በኢትዮጵያ አውድ የተጫወቱት ሚና እያነሳን እያወሳን እየዘመሩ በዓልንና ክብር ተባባልንና ቦታው የት ይሁን ሲባል አሮጊቷ ጋር የብዙዎች እናት የሆነችው ብዙዎችን የወለደችው ለብዙ ቤተክርስቲያናት መስፋፋት ዛሬ ቃለ ህይወት በአዲስ አበባ ከ50 በላይ አጥቢያዎች አሏት በርግጠኝነት ከ75% በላይ የጌጃ ልጆች የልጅ ልጆች ናቸውና እናታችን ጋር ሄደን ባሉንና ክብር ብለን እየመጣ ነው ይሄ ነው አላማው ተባረኩልን መልካም ጊዜ ይኖረናል ፕሮግራማችን በዚህ መልክ ይቀጥላል ወደ መድረክ መሪዎች መልሳቸዋለሁ አንድ ላይ ከኛ ጋር ከሚሰሩ በጣም ከምንወዳቸው ጎፈሪ ባልደረቦቻችን መካከል አንዱ ነው አንዳንዴ የጸጉራቹ መጠን ራስ እየተቆጠረ ነው የሚለው ለማሰዳት ይቸገራል እሱ ሲሆን ግንጭክ ሽም እግዚአብሔር ይባርክ በጣም ነው የምንወድም እና ከብር እና ያው ሽመልስ እንዳለው ጌጃ ቃለዮት ያደገ ልጆች መድረኩን እናቋለን አይደል ከዚህ በፊት የነበረው እናቋለን ከዛ ደግሞ እንደገና የነበረው እናቋለን አሁን ደግሞ እንዲ ባለ መልኩ ታድሶ እንግዲህ አገልግሎቱን በአዲስ መልክ ቀጥሏል ስለዚህ በዚህ አጋጣሚ በቲቪ የምትከታተሉ ወገኖቻችን ወንድሞቻችን እህቶቻችን የመዝሙር ክሊፕ መስራት ብፈልጉ ማስታወቂያ ቢኖራችሁ መድረኩን ለኪነጥበብ ምሽት መጠቀም ብፈልጉ ለየትኛውም አይነት እግዚአብሔርን የሚያከብር አገልግሎት ማዋል የምትፈልጉ ሁሉ መድረኩ ተዘጋጅቶ እንዲ ባለ መልኩ የጣበቃቸዋል ሙሉ ባንድና ሙሉ ሳውንድ ሲስተም ደረጃውን የጣበቀ ሳውንድ ሲስተም እንዲሁም ደግሞ መድረኩ ምቹ ሆኖ እናንተ ነው የሚጣበቀው ስለዚህ አብራችሁን ይሄንን እድል ተጠቀሙበት ማለት እንፈልጋለን አሁን እንግዲህ ህዝብ ልንጠራ ነው እዚህ የጌጃ ቃለዩት ያመራና የኡሪም መዘምራን ህብረቶች ጋር አንድ ላይ በመሆን እግዚአብሔር እናመልክ ይሆናል እነሱ በክብር ወደ መድረኩ ጋብዛለሁ I'm not your friend.
እሺ የቤታ ክርስቲያናችን የኢትዮጵያ ቃሪት አጥቢያ ቤታ ክርስቲያን የጌጃ የጌጃ አጥቢያ ቤታ ክርስቲያን ዛመሯ መዘምራንና ኦሪ መዘምራንን እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር ይባርክ። ኳየር ገብተሽ ታቂያለሽ አንቺ? ምናልባት በቁመት ምክንያት ትንሽ ተቸግራ ነበር ሳይ ካስተዋላችሁ እናቱን ለመናገር ኳየር ተፈትኜ አቃለሁ። ኦሪም ኳየር ለመግባት ማለት ነው እና እንደምስከሰማ ህዝቡ ባክ ያረጋል ብለው ኦኬ እንደዚህ። እኔ ደግሞ ቸርች ውስጥ ካስተዋላችሁ የኳየር እጥረት ብቻ ሳይሆን ኳየር የወንድ እጥረትም አለ እና እሱን ለማሟላት ተፈትኜ ነበር። ለኢያሪኮ ነው ያንተ ድምጽ የሚሆነው። የሚፈርስ ነገር ካለ እንጠራለን ብለህ እስተመልካቾቻችን አሁንም ፕሮግራማችን እንደቀጠለ ነው። እንግዲህ አሁን ወንድማችን ሽመልስ ኃይሌ ከወንድማችን ረታ ጳውሎስ ጋር አንዴ ጊዜ የሚያሳልፍበት ሰዓት ነው የሚሆነው። ብዙ ነገር ትማራላችሁ፣ ብዙ ነገር ማራለሁ እንማራለን ብለን አስባለን። ቀጥታ ወደዛ እናልፋለን። አብራችሁን ቆዩ። ከወንድም ረታ ጋር ቆይታችንን እንቀጥላለን። እንግዲህ ሪትም ኳየርን ይዘህልን መጣህ። በጌጃ ቃሊዮት ቤተክርስቲያን እንገኛለን። አንተና የመዘመራ ንብረቱ እንዲሁም ደግሞ መላው ምእመናን እንኳን ለ2016 የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልደት በዓል በድጋሚ አደረሳችሁ አደረሰን። እንግዲህ ወንድም ረታ ጳውሎስ በኢትዮጵያ ቃለ ሕይወት ቤተክርስቲያን የሙዚቃና አምልኮ ክፍል አስተባባሪ ነው። አገልግሎቱ በኢትዮጵያ ቃለ ሕይወት ቤተክርስቲያን ብቻ የተወሰነ አይደለም። በወንጌላውያን አማኞች ሁሉ ጤናማ አስተምሮ ባላቸው ወገኖች ዙሪያ እየዞረ ያስተምራል፣ ያሰለጥናል። እንደገና በሙዚቃ ላይ ደግሞ እስከ ምርምር የጠለቀ ብዙ ፓነል ዲስከሽኖች ላይ ተናታኝ ጽሑፎችን ያቀርባል እና ይህንን ወንድም ማግኘት በመቻላችን ዛሬ እድለኞች ነን። ረትሽ እንግዲህ አንዳንድ ጥያቄዎችን ልጠይቅ። ትምህርትህ ምንድን ነው? ማለት ከአካዳሚክ ነገር እንነሳና ከዚህ በኋላ ሪትም ኳየርም አንተም በእኔ ቁጥጥር ስር ናችሁ። የመጨረሻ ፐርፎርማንሳችሁ ከኢንተርቪው በኋላ ይቀጥላል። መሀል ላይ ፐርፎርም የምታደርጓቸውን ነገሮች በጥያቄ መሰረት ነው የምትሄደው። ተግባባ? ወደ ግራም ወደ ቀኝም አትበል። እስቲ ትምህርት ምንድን ነው? የትምህርት ዝግጅት ሰምተን እንነስ። የትምህርት ዝግጅት ግን እንደ ማንኛውም ኢትዮጵያዊ 12ኛ ድረስ ከተማርኩ በኋላ በቀድሞ እንግዲህ በእኛ አቆጣጠር 1991 ዓ.ም የማትሪክ ሀገር አቀፍ ፈተና በማለፍ ወደ አዳማ ዩኒቨርሲቲ ገብቼ ድራፍቲንግ ቴክኖሎጂ በዲፕሎማ ተምሬያለሁ። ከዛ በኋላ ደግሞ በድራፍቲንግ መምህርነት በተለያዩ ቦታዎች እያገለገልኩ ከቆየ በኋላ በሰመር ኢንሰርቪስ ደግሞ ድራፍቲንግ ኤንድ አርክቴክቸራል ዲዛይን በሚል አንድ ትምህርት ጀምሬ ነበረ። እሱን አቋርጬ ነው እንግዲህ ወደ ያሬድ ሙዚቃ ትምህርት ቤት የገባሁት። ያሬድ ሙዚቃ ትምህርት ቤት 1999 ገብቼ በሙዚቃ የመጀመሪያውን ዲግሪ ለማግኘት 5 ዓመት አጥንቻለሁ እዛ። ከዛ በኋላም አንድ ቴዎሎጂ ኮሌጅ ላይ በማስተርስ ደግሞ ክርስቲያን ሊደርሺፕ እነዚህን ነገሮች ነው የተማርኩት ማለት ነው። በጣም ይገርማል። የቤተ ክርስቲያን ስጦታ ነው። የቀለም ሙቀትም ሆነ ጸጋ ሁሉ የሚሰጠው ለቤተ ክርስቲያን ነው እና አንተን ለቤተ ክርስቲያን የሰጠ እግዚአብሔር የተመሰገነ ይሁን። ዛሬ በአንድ ቁም ነገር ላይ እናተኩራለን። እየዘመርን እየተጠያየቅን እንሄዳለን እና ብዙ ጊዜ አንተ የሙዚቃ መምህር ነህ፣ አሰልጣኝም ነህ። አሁን እንግዲህ በምናየው በዚህ በኮንቴምፖራሪ አሁን ባለንበት ጊዜ የሶሎ ዝማሬ ወይም የሶሎ አገልግሎት በጣም ከፍ እያለ የሄደ ነው የሚመስለው። ሶሎይስቶች በጣም ከፍተኛ ዝናን እያተረፉ እየተፈለጉ የኳየር ዝማሬ ደግሞ እንደው የመዘምራ ንብረት ወይም ኳየር ዝማሬ የተዳከመ ይመስላል እና አንዳንድ ጊዜ ስትናገርና ስትጠይቅ እሰማሃለሁ፣ ኢትዮጵያ ውስጥ ኳየር አለን? ኳየር የሚል ጥያቄ ነው የጠየቀኝ። ቃሉ ኳየር ስለሆነ ኳየር ማለት ምን ማለት ነው የሚለውን ባብራራ
ተቀየሙኝም በያስባለው የመጣው ቃሉ ከላቲን ነው ወይም በጣሊያን ቋንቋ ኳየር የሚለው ቃል ዲቨሎፕ ያደረገው ኳርቴት ከሚለው ከአራት ቁጥር ሶሎ ዱዌት ትሪዮ ኳርቴት ኩንቴት ሲክስቴት ሄፕቴት ኦክቴት ያለ ይከተላልና በሱ ቋንቋ ሰው ኳየር የሚለው ቃል እንዴት ተገኘ? ኳርቴት ከሚለው ቃል ነውና በአራት ድምጽ የሚዘመር የዝማሪ ቡድን ነው የሚዘመር የዝማሪ ቡድን ነው ኳየር የሚባለው። እነዚህ የተፈጠሩ ድምጾች ሶፕራኖ አልቶ ቴነርና ቤዝ ይባላሉ። ሶፕራኖ ቀጭን የሴቶች ድምጽ ነው። አልቶ ደግሞ ወፍራም የሴቶች ድምጽ ነው። በተፈጠሩ የሚገኘ ነው። በልምምድ አይመጣም። በቃ ስንወለድ ከእናት ከአባታችን መናገኘው ነው ማለት ነው። ቀጭን ሬንጅ ያላቸው አሉ ደግሞ ወፈር ያላቸው አሉ። እነሱን በማቀናበር ቴነር የወንዶች ቀጭን ነው። አልቶ ምንድነው ቤዝ ደግሞ የወንዶች ወፍራም ድምጽ ነው። በዛ መሃል ሌሎች አሉ። ሜዞ ሶፕራኖ አለ። እንደገና ደግሞ ባሪቶንም ይባላል። ሶፕራኒኖም ይባልም አለ። በጣም ቀጭን ደግሞ ግን ስታንዳርድ የሆነው ኢንተርናሽናሉ አራቱን ድምጽ ነው የሚቀበለው። በእነዚህ ድምጾች ተሰባጥሮ በተለያየ ፓርት ማለት ነው። ማለት ለኳየር የሚሰራ መዝሙር ራሱ የተለየ ነው። የሚዘመር ረብረ ነው ኳየር የሚባለው ኦሪጅናሊ። ሁለተኛው ጥያቄ ኢትዮጵያ ውስጥ ኳየር አለ ወይ ነው ያልከው? አለ ቢያንስም በጣም በጥቂት ቤተምነቶች ላይና ቀደምት በነበሩ በሚሽነሪዎች ዘመን በነበሩ ጊዜ እንደዚህ አይነት አዘማመር ነበር። አሁንም አንዳንድ ቤት ላይ አለ ማለት መካነ ኢየሱስ ሉትራን አድቬንቲስት እነዚህ ጋር አሁንም ይሰማል። ግን በጣም ነው እየተዳከመ የመጣው። ሙሉ ወንጌልም እንደዛው የሙሉ ወንጌል ኳየሮች ብዙ በዚህ አይነት ፓርቲ ዘምሩ ነበር። ታዲያ እንደዚህ መተለን አሁን ቆሞ ይዘምሩ አሉ። ብዙ በየአጥብ ያሉት ኳየር የለም ለማለት ነው የሚል ጥያቄ ይታየኛል በጉባኤ ውስጥ። እነሆ መልሱን ደግሞ እንመለ እሺ። ይሄንን እኛ ምንድነው አሁን የጠየከኝ ፕሮፌሽናል ጥያቄ ስለሆነ ነው። ፕሮፌሽናል ጥያቄ ስለሆነ ነው እንጂ እኛ እንደዛ ብለን መጥራታችን ኳየር ብለን በተለምዶ መጥራታችን ምንም የራሱ ችግር የለውም። ለምን እኛ ጋር ኢንስትሩመንታሉንም ክላሲካል ብለን ነው መንጠራው። አሁን እኛ ሙዚቃ የተማርን ሰዎች ክላሲካል ክፈት ሲባል በጣም ያስቀናል። በጣም ለምን እንደም ያስቀን? ክላሲካል ማለት አንድ ፔሪድ ነው፣ አንድ ሲዝን ነው ማለት። ሚዲቫል አለ በሂስትሪ ስናይ፣ ከዛ ሬኔሳንስ አለ፣ ከዛ ባሮክ ፔሪድ አለ፣ ከዛ ከባሮክ ቀጥሎ የመጣ ክላሲካል ፔሪድ ነው በአርክቴክቸርም በሙዚቃም ማለት ነው እንጂ ክላሲካል ማለት በመሳሪያ ብቻ መጫወት ማለት አይደለም። እንልክ እንደዛ ኳየርም እንደዛ ነው። በተለምዶ ኳየር እንላለን እንጂ መዘምራን የምንለው ጥሩ ነው በእኛ ቋንቋና፣ ግን ስለለመድነው አጥያት ነው ማለት አይደለም እንጠቀመዋለን። ውስጡ ያለው ትርጉም ግን ይሄ ነው። እንደዛ ካልክ ግን ኢትዮጵያ ውስጥ በጣም ኳየር አሁን እኔም ኳየር ብዬ ልጠቀም ኳየር አገልግሎት እነት ካስረ እና ፕሮፌሰር ያግይረዱኛል በእነሱ ፊት ያው በጣም እንትን ያልኩ ነው መናገረው። እነሱ ቢናገሩ ጥሩ ነበር በትልቅ ትህትና ማለት ነውና፣ ግን ያው ታሪኮችን ስናነብ አባቶቻችንንም ስንጠይቅ ከ1960ዎቹ 50ዎቹ ጀምሮ በህብረት ይዘመር ነበር። ከዛም በፊት አይ ቲንክ ይመስለኛል እና በህብረት ይዘመራል። ያ አገልግሎት ነው በጣም የታወቀው እንጂ ሶሎ እንደውም አይታወቅም። ነጋሽ ተስፋዬም እንደሚነግሩኝ ሶሎ ዝማሬ በኋላ ቆየት ብሎ ነው የመጣው እንጂ የሚዘመረው በህብረት ነው ሁሌም። ሶሎ ራሱ አጀማመሩ እንዴት ነው? ኳየር ውስጥ አንዳንድ ቁጥሮችን አንድ ሰው እንዲዘምር ሲከብድ ወይም የሆነ ነገር ሲሆን አንድ ሰው እንዲዘምር ይደረግና ያ ሰው ይላል ያችን ብሎ ያርፋል። ከዛ በኋላ ኳየሩ ይዘምራልና በዛ ድምጻቸው ያማረ የመጡ ሰዎች ናቸው ወደ ሶሎ እንዱ ለብቻ መዘመር ለምን ተብሎ የተጀመረው። በ1959 አካባቢ ነው እንደውም በደንብ የታወቀው ሶሎ ዝማሬ። ከዛ በፊት ኳየር ነው። ሶሎ መጥቶም ኳየር ቀጠለ በቃ ማለት። እኔ ራሴ እንደምታዩኝ አሁን ልጅ መስላለሁ እንጂ ተቀላል አይደለም እድሜ። ስለዚህ ይሄ ምን ያሳየኛል ማለት ነው? የተወሰነ ነገር አይቻለሁ ማለት ነው። እናንተም ትገነዘባላችሁ እና አባባ ኬዳሞን ብዙ በዛ ኤሪያ ለልጅነት አባቶች የነበሩበት ዘመን ላይ ነበርንና የኳየር አገልግሎት ተጠቃሚ ነኝ። በጣም ትልልቅ ምድር ላይ በኢትዮጵያ ምድር ላይ በወንጌል አገልግሎት ትልቅ ኢምፓክት ያመጡ ኳየሮች አሉ። አንዱ የጌጃ ቃሉ ታኳየር ነው። አንዱ ይገርማል። እኔ ሁሉም ቦታ ሳሰለጥን መጥቀሰው ነው።
ስለዚህ ኳየር በኢትዮጵያ አለ ትንሽ የወርሺፕ ቲም የሚባል ሴታፕ ከመጣ በኋላ ተዳክሞ ነበር አሁንም አለ ይከተላል ሪትምም አለ በያጥቢያውም ያነሳሳን በሰፊው ኳየር ላይ ነው እኔ እየሰራው ያለሁትና አለ በሚለው ትልቅም ኢምፓክት ነበረው ትልቅም ስራ ተሰርቷል ስለዚህ አሁን ኳየሩስ ፓርት አለ አሁን እንግዲህ አሁን ለሙዚቃ ብዙ ከተለየ አንተም እንትና አይዞ ተማራን አሁን ቋንቋ ለኔ ከበደኛል እና ኳየር የምንለው ውስጥ የተለያየው ፓርት አሁን እዚህ ጋር የተቀመጡት ለምሳሌ ዝምብሉ የተቀመጡ ነው ይመስላል አረ እያንዳንዱ ካልኩሌትድ ነው አዎ ማን ከማን እኔ ነኝ ማቀው እነሱም ያቃሉ ግን ስንቀመጥ አንድ ነን እና አሁን እዚህ ውስጥ አራት ፓርት አለ ሶሎይስቶች አሉ ግን አንድ ላይ ንቁጭ ያሉት ፓርቱ ለየግሩፑ ነው የተቀመጠው ማሳየት እንችላለን የሶፕራኖ ይባላል ከነሱ ጀርባ የተቀመጡ ቴነሮች ናቸው ከፊት ያሉት ሁለቱ መስመር ህቶች አልቶ ናቸው ከነሱ ጀርባ ያሉት ቤዝ ናቸው ስለዚህ ሲጫወቱ አራቱንም ፓርት እናሰማለን ችግር የለም አሁን ጥሩ በኳየሩስ አሁን እንዴ ምንድነው አሁን እኛ የመዘምራን ብለ በተለምዶ አሁን ኳየር የምንለው የመዘምራን ብረት በአንድ ድምጽ የሚዘምር ነው አሁን ያለው ግን ኳየር ፕሮፌሽናል ሲታይ ሶፕራኖ አልቶ ምናምን ያለው ነገር በውስጡ አለ እስኪያስብ አሁን ለምሳሌ አንድ መዝሙር ብለን ደስታላለም የሚለውን መዝሙር ለማሳየት ያህል እንበል ለኋላ ላይ እንዘምራለን ግን አሁን ሶፕራኖ ብቻውን ይዘምራል አሁን ደስታላለም አዳይ መጥቷል የሚለውን ሶፕራኖ ብቻውን ሲዘምር ስሙ ጌታውቃልና ብሩክታይት በፓርት ይዘምራሉ አሉ ጉባኤ ላይ እና ሲዘምሩ አንዲት እናት ጉባኤ ውስጥ ሆኖ ይገስጻሉ በኢየሱስ እና መጨረሻ ላይ ኑ ልጆቼ ኑ አሉና ጸልዩ ከመጀመሪያ እስከ መጨረሻ ድምጻችሁ አንድ አልነበረም ስለዚህ አሁን ሁለቱ የተለያየ ነው ቴነሮች እዚህ ጋር ዘምሩ ይዘመሩት ግን መለየት እስከማይቻል አንድ ነው ማለት ነው እኔን ከመለመልከኝ ወደ ቤዙ ወኔ ይሰማኝ እንግዲህ አሁን ኦፍ ኮርስ ኳየር ሰማው በጣም ሙያዊ ያለው ውስጡ ባራይ ያለው ህብረቀለማት የድምጽ ህብረቀለማት ያለውና በነገራችን አቤት እሺ ነገር ልጠይቅ ነው እኔ ድሮ በወታደር ቤት በትረ መኮንን ይባላል ምንድነው ስሙ ከውስ ደግሞ የሚወጣ ቀጠን ያለ ነገር አለ ከነ ሙሉ ክብሩ አስየልና በታትና አስየል ምንድነው ባተን ይባላል በሙዚቃ ቋንቋ ግን በሲምፕል እንግሊሽ ደግሞ ኮንዳክቲንግ ስቲክ ነው የምትባለው ብዙ ሰው ሲጫወት መሳሪያ ወይም ብዙ ሰው ሲዘምር ሁልጊዜ መሪ ያስፈልጋል ምክንያቱም መጠባበቅ አይቻልም ቴምፖ የሚያስጠብቀው ዳይናሚክሱን ዝቅ ሲል ከፍ ሲል ምናም የሚያሳየው ኮንዳክተር ይባላል ስለዚህ ኮንዳክተሩ ይሄንን የሚይዘው እንዲታያቸው ነው አሁን ይሄ እንደዚህ በሚልበት ጊዜ ቴምፖውን ያሳያል እዚህ ጋር በምን ያህል ፍጥነት እንደሚሄዱ ይላል ይሄ እንደዚህ በሚታጠፍበት ጊዜ ደግሞ ድምጻቸው እንዲቀንሱ በጣም ትልቅ በቃ ቀኝ ጄናትቺ ማለት
ስለዚህ ኦርኬስትራል ኮንዳክቲንግም ኮራል ኮንዳክቲንግም በስቲክ ይደረበጅም ይቻላል በባዶጅም ግን በኮንዳክቲንግ ስቲክ ቢሆን በጣም ጥሩ ነው ለዛ ነው እንደሆነ አምናለሁ አሁን እነዚህ ልጆች ዝም ብለን የመለመልከው በመልክ ነው በቁመት ነው ምንድነው መታየት ያለባችሁ እኛ ያው ባለፈንበት መንገድ ኳየር ብዙ ነው አገልግሎቱ የነበረው ሰው ከቸርች እንዳይወጣ ማያጃም ሆኖ አገልግሏል ትዳርም ለማግኘት ብዙ ኳየር ብዙ ኦይ ኦይ እዚህ ጋር ቀደም ፕሮግራም መሪያችን ሳት ብሏት ነው አትፍረዱባት እኔ ከኡሪም ወደ ኡሪም ኳየር ልገባ ብላ ፈልጋ ነው ግን እኔ ከኡሪም ላገባ አለችና ተመለሰ ምን አስተካክ እና እሷ ያግቢያ ከተገኘ ሰየው እንደ ጌታ ፈቃድ ይሁን እንጂና እሺ እሺ ወደ አንተ ልመለስ አይ ጥቁም ነገሩ ነው ማለት እሺ እሺ ጥሩ ነው እኔም ከኳየር ነው ያገባሁት ግን ከሰበት ትርቱ ጀምሮ በቃሌት ቤተክርስቲያን ኳየር ውስጥ አድገን ነው እና ብዙዎች ታቃላችሁ እንግዲህ ግን አላማው አይደለም ነው ማለት አንዳንድ ጊዜ እንዲሳገቡም በአንዳንድም በስራም በመንም የቆዩ ሰዎች እንዴት ነው ሚስትም ይገኛው ሲባል አይ ኳየር በትገባ ይባላል እና ይሄ አላማ መሆን አይችልም ያው ጥሩ ቢሆንም በጎ ቢሆንም ግን ኳየር ለቤተ ክርስቲያን መንፈሳዊ የዝማሬ አገልግሎት በጣም ሲሪየስሊ ዲዛይን ተደርጎ መደራጀት ያለበት በእውነት ወሳኝ ህብረት ነው እንደውም ብዙ ታሪክ سنመለከት በውጭ ሀገርም በአገር ውስጥም ቤተ ክርስቲያን ውስጥ ሪቫይቫል የሚነሳው ከኳየር በኳየር ነው የሚነሳው ነገሩ የሚጀመረው ብዙ ጊዜ እና ቤተክርስቲያን የምትነቃቃው ለወንጌል የምትነሳሳው አይታወቅም እንጂ የሆነ ቀን ኳየር ላይ ነው የሚጀምረው ከዛ ያ ነገር እየተጋባ ወደ መሪዎች ሁሉ ይሄዳል ኳየር እንደዚህም ብሎ ምናየው ነገር አይደለም በጣም በጣም ትልቅ ነገር ምናገኝበት ነው ሆኖም ግን በተሰጥኦ ነው መደራጀት ያለበት እንደዛም ሆኖ ተሰጥኦ ከሌለም ደግሞ ነገረኛ ነው የሚሆነው በነገራችን ላይ ካየሁት ከልምድ 18 ዓመት መርቼ ያለው ኳየር ተሰጥኦ ይልላቸው ህብረት ስብስብ ብዙ ጊዜ ነገረኛ ነው ነገር ለነገር ጎብዝ ይሆናሉ ጥሩ አይደለም ተሰጥኦ ካለ ወደ ስራው ነው ወደ ገደለው ነው የምትሄደው ከሌለ ግን እሱን ለመሸፈን አጓጉል ነገር ትጀምራለህ ማለት ነው እና ሶስት አይነት የችሎታ ግሩፕ አለ እኔ በመክሊት ላስቀምጠው ባለ አንድ መክሊት ባለ ሁለት መክሊት ባለ አምስት መክሊት እንደተባለው ባክግራውንድ ሚድል ግራውንድ እና ፎር ግራውንድ ይባላል ኳየር ሲታደ ቴክኒካል ነው ይሄ እኛ سنመለመል መናረገው አጃቢ መሃል አከፋፋይና ዋና ደግሞ ድምጽ ላይ ፎር ግራውንድ ይባል ድምጾችን አንደኛ በቮሊዩማቸው ሁለተኛ ነገር ደግሞ በእዝነ ልቦና ተሰጦ ብቃት እዝነ ልቦና ማለት ይሄ እዝነ ስጋ ነው ይሄ እዝን ማለት ጆሮ ነው በግዕዝ ስለዚህ የልቦና ማለት ሙዚቃን የሚለየው ድምጽን የሚለየው ማንነታችን የሁላችን እኩል አይሆንም ስለዚህ በዛ እንመደባለን ወይም ደግሞ እንመለምላለን ማለት ነው ስለዚህ ባለ አንድ መክሊት ባለ ሁለት ባለ አምስት ያልኩ ለዛ ነው ከዚህ ውጪ ከሆነ ግን ምን አረጋለን ነው አሁን ለምሳሌ አንድ ሰው አቢል ምን ትላላችሁ ፖሊስ መጥራት ነው ፖሊስ ይደነግጣሉ ስህተት መሆናቸው ግድ የለም ዋናው በጌታ መሆን ነው እላቸዋለሁና በዚህ ነው መመልመል ያለበት ኳየር ጥያቄዎችን መለሰባችኋለሁ ያስኩት ነገር አለ አሁን ግን ከፐርፎርም ከማረጋችሁ በፊት እንዴት ነው የኳየር ልምምድ እስቲ እሱን ነገር ነው እሺ ለምሳሌ አንድ መዝሙር ልንለማመድ ነው ያሁኑን ከሆነ ማሰለጥ ነው ደስታ ላለመን ነው ብለን ብናስብ ቀጥታ አዲሱን ዜማ አሁን በርግ ቴክኖሎጂው በጣም በደንብ እየጠቀመን ስላለ ቀድመን ሶፕራኖ ይሄንን አጥኑ ተብሎ በቴሌግራም ድምጹ ይላክላቸዋል እነሱ ያንን እየሰሙ ያጠኑ ይቆያሉ አልቶም ለየግሩፕ አለ በቴሌግራም አራት ግሩፕ አለ በዛ መሰረት ይላካል ስንሰበሰብ ግን ወዲያው ቼክ ለማድረግ አሁን ጥናት ኳየር ሲጠና የመጀመሪያው ነገር ቮካል ኤክሰርሳይዝ መሰራት አለበት ስኬል መዘመር ያስፈልጋል ምናምን አሁን ለምሳሌ አንዱን ዝም ብዬ ልክ ሚሜማሙሙ ሚሜማሙሙ ሚሜማሙሙ
እስኪሙቅ ብዙ ነገሮች አሉ ማለት በግሩፕ ተከፋፈለ ነው አንደኛው ተንፋሽ ነው ሁለተኛው ፖስቸር ነው ቀደም ያልኩ ፖስቸር አለ ከዛ ተንፋሽ አለ ከዛ ደግሞ ፒች ቻሌንጅ ነው የጆሮአችን ፒች እንዲለማመድ ማድረግ ነው ስኬል ቅኝት ምናምን ማለማመድ ነው ከዛ ደግሞ ዜማ መሞከር ነው እነዚህ አራቱ ዋና ነገሮች ናቸው እዚህ ተንፋሽ ላይ ለምሳሌ ምን ሰራው እንዴት ነው ይሄ እስቲ 3 4 እንግዲህ ኳየር የሚለው ነገር አሁን ግንዛቤ ይዘናል ግን በተለምዶ ኳየር ይያልና የመዘመራ ንብረቱንም አሁን የቴክኒካል ጃርገኑ ግልጽ ነው ግን ምንድነው ለዚህ ለመዘመራ ንብረት መዳከም እንደው መንስኤ ብለህ የምታስበው አንድ ጊዜ ስልጣና ስትሰጥ አስተውሳለሁ ኢቲሲ ላይ ኢቫንጀሊካል ቴዎሎጂካል ኮሌጅ ላይ በሰጠው ስልጣና ምንድነው አሁን የሰማሁት ዝማሪዎቻችን የትንቢት ምናምን ማድመቂያ አይነት እየሆኑ ሄደዋልና ሞር ከሚፈልጉበት አቅጣጫ ስተዋልና እሚል እንትን አለ ሶሎ በጣም እየገነነ የተፈለገ ያለ ይመስላል በውቀት ስላልሆነ ነው አሁን የሚገባኝ ብዙ ነገር በውቀት ቢያዝ ይሄ የመዘምራ ንብረት ወይ ኳየር አሁን ሁለቱ ማል የሆነ ያለው ዲማርኬሽን ግልጽ ነው ያለው ድንበር ግልጽ ነው ግን ምንድነው ለመዘምራ ንብረት መዳከም መንስኤው ታሪኩ ብዙዎቻችን እንደምንስማማው ታሪኩ የጀመረው 90ዎቹ መግቢያ ላይ 1988 89 አካባቢ ላይ አንድ ሪቫይቫል ነበር ትልቅ ሪቫይቫል ነበር ያ አዳዲስ ቤተክርስቲያኖች እንዲተከሉ አድርጓል በዚያን ጊዜ ከአሜሪካን ፔንቴኮስታል እንቅስቃሴ ላይ ወርሺፕ ሊደር የሚባል አለ ያ እኛ ጋር አልተለመደም እኛ ጋር ድሮ አዝማች ምርጫ ነው ወይ ደግሞ ጉባኤ ላይ አንድ ሰው ወጥቶ ቻንቲንግ ነው የባህላዊ ቅብብሎች ዝማሬ ማለት ነው የነበረው ወይ ደግሞ ጉባኤ አዝማች ይመርጥና ፕሮግራም መሪ ጁን ያወዛወዘ ያዘምራል ወይም መዝሙር ደብተር በየ መጠረጴዛ ላይ ታድሎ ያ ተከፍቶ ነው ጉባኤ የሚዘምሩ እንደዛ ነው በቃ ይታወቃል ወርሺፕ ቲም የሚባል አሜሪካ ላይ ግን ይታወቀ ነበርና አይ ቲንክ ያንን አዳፕት አድርገው አንዳንድ አዳዲስ የነበሩ ቤተክርስቲያኖች አመጡ ያው ስማቸውን መጥራባ ያስፈልግም ያ ሲመጣ አዲስ ፍሌቨር ነው ደስ ይላል ወጣቶች ነበርነኛ ደስ አለን መዝሙር ጉባኤ እየመረጠ ምንም የሚቆይበት ነገር የለም ተዘጋይቶ ተጠንቶ የካሴት መዝሙሮች የሚታወቁ ተጠንተው ተቀጣጥለው አንድ ላይ የምስጋና ምናም ትርጎ ይመጣል ከዛ በኋላ ጉባኤው መከተል ብቻ ነው እንጂ ተዘጋጅቶ ይመጣል ያንን ቃልዮትም ሌሎችም አባተክታን ትንሽ ተቃውሙ በወቅቱ ምንድነው ወርሺፕ ሊደር ወርሺፕ ቲም የሚባል ግን ቢቃወሙም አልቀረም በቃ እንዳለ ኢትዮጵያን ወረረ ማለት ነው እንዳለ በቃ ራሱ ሌላ መዋቅር መጣ ያልነበረ መዋቅር ነው አዝማቾችን አጥንቶ ጉባኤ የሚያዘምር ወርሺፕ ቲም ይባላል ማለት ነው ከዛ ወርሺፕ ሊደር የሚባል ደግሞ አሜሪካ ላይ ያለ አዳፕት የተደረገው ስለዚህ ይሄ እኛ በራሳችን አውድ ጥሩ ነው እኔ ደስ ብሎኛል እኔም አመራለሁ አምልኮ በዝማሬ ቤት ውስጥ ሆነን ራሱ እንደዛን ዘምር ነበር እየቀጣጠልን ምናምንና ደስ የሚል ነገር ነው የነበረው አሁን ግን ያ ነገር ሄዶ ወዴት መጣ ዘማሪ ተብለው እስከ መጋበዝ ወደ ተለያየ ቦታ ለዘማሪ ተብለው ይጋበዝና ወጥቶ ከዚህ 40 ምንጭ ሄዶ አንድ ዘማሪ ለኮንፈረንስ ተጋብዞ ሄዶ የሊሊን መዝሙር ነው የሚዘምረው ይሄ ኖርማል የሆነ መጣ ማለት ወርሺፕ ሊደር ተብሎ አይደለም ይሄደው ራሱ ዘማሪ ተብሎ አሁን ድብልቅልቅ ይያለ ነው ያለውና ይሄ መጣራትና መጥራት ያለበት በስልጣና መስተካከል ያለበት ነገር ይታየኛል ግን እየተዳከመ የመጣው ህዝቡን የሚያስደስት አዘማመር ከኳየሩ ይልቅ የሆነ ወርሺፕ ቲም የሚባል ኦርጋናይዝድ ሆኖ በጣም አስደሳች ነበር ስለዚህ ኳየር ሲቆም ሰው እንደውም እነዚህ አብያተ ክርስቲያናት በቃ ኳየርን እንትን ይያሉ መጡ ቀረ እኔ በደንብ በቀርበት ማቃቸው ነበር ኳየር ቆሞ የደፍተር ይዞ መዘመር አረ በስማም እንደዚህ ሁሉ ይባል ነበር ኳየር ላለፉት ቢያንስ 20 አመታት ኢትዮጵያ ውስጥ በጣም እንትን ይያለ መጣ እንግዲህ አንጋፋዎቹ ናቸው እንጂ አዳዲሶቹ ላይ እንደውም የለም ወርሺፕ ሊደር ነው በቃ እና ይሄ ነው አዳ አሁን ደግሞ ይሄ መሆን የለበትም በጣም ጥሩ ትልቅ ነገር ነው እኔም ጥያቄዎችን ጨርሻለሁ ግን አንድ ምናልባት እንግዲህ ውድ የህይወት ቲቪ ተከታታዮች በድጋሚ እንኳን ለገና በዓል በሰላም አደረሳችሁ ከሪትም ኳየርና ከ
مريو كموسيقى بالمويا وكرتا باولوس غار يادرغن يالنو قويتا بزي ملكي يهدانو عندي مجرشة تياك اللي تايقنا ودى مجرشة و performance هاتشو تقابل لاتشو عندي جيزي يعني من دنو يانتنا قلقلوس كتاتل موسيقى وچن كتاريكم غار عندي جيزي يافريكا يونه يا I don't know يا كانت عندك قريت يا ز أنتنيون بزانج زي تزمرو يونجيلا أنا بيت كريستيانات أنتنيون يا باتريك لوبون بانسم ترتيهون على كم بتشا يا أفريقيا زمريوش ب بعون يا أفرو أمريكانس كأفريقيا جاي نبراتش أو كونكتشن أو كموسيقى أنصار بنت عندك تجلوستم تعيزوا النسر I don't know نبى من أنجلن دهنا على كم عون نوت زيالين የአፍሪካ ዝማሬ እኔ ሆነ መድረክ ላይ ስታዘምር ሰምቻለሁ መዝሙር ማለት ነው ያው እሺ የአፍሪካ መዝሙሩን ዛሬ በርግጥ አልተዘጋጀንም ግን በቶጎኛ ዘምረናል በካሜሩንኛ ዘምረናል በስዋሂሊም መዝሙሮች እንዘምራለን ያው አፍሪካን ኮንቲኔንታል እንትኑን ለማጠበቅም እኛ ለመለማመድ ነው መጀመሪያ ማለት ፓርት ለማስለመድ ነበር በኋላ ግን ስናየው ያምራል ትርጉሙን እየተናገረን ለጉባኤው እንዘምር ነበርና ሙሉ ፐርፎርማንስ ወይ ፉል ስኬል አይሁንና እስቲ በሉልን ልክ በለምምድ ላይ እንዳለ በሉትና የመጨረሻውን ፐርፎርማንስ ስዋሂሊ ቶጎ ነው ያልከኝ ምናምን ያለውን ነገር ምረጥና አንድ ሁለት እንስማ እሺ እንስማ እሺ ድንገት ነው እኔ ዲዛይን ያረኩት ጥያቄ አይደለም ፐርፎርማንሳቸውን ከተተላለው እኔ ሪትም ኳየርን በጣም ነው መከታተለውና ይገርማል ምንድነው ሁልጊዜ የታጠቁናቸው ማለት ነው ሚለው ነገር ደግሞ መኪና ይመጣ ሁሉ ይመስላል እኮ በዚህ በኩል በጣም የሚገርም ድምጻቸው ከምን ውስጥ እንደሚወጣ እንግዲህ ምንም ማለት አልችልም ወዴ ወቲቪ ተከታታዮች ከሙዚቃ ባለሙያው ከረታ ጳውሎስና ከሪትም ኳየር ጋር እጅግ ተወዳጅ የሆኑ የወንጌላውያን አብያተ ክርስቲያናት እንደው ጌጦች ልንላቸው እንችላለን ሁሉንም መድረክ ዞረው የሚያገለግሉ ናቸው ሰሞኑን በኢትዮጵያ ቴሌቪዥን ላይም ፐርፎርም ያደረጉ ነበር በአዲሱ በጉለሌው ና ትልቅ ነገር ነው እግዚአብሔር ይባርካችሁ እንደናንተ አይነት የኳየር እግዚአብሔር ያብዛልን
ወደፊትም እንግዲህ በዚህ መልክ ብዙ ኳይሮችን አሰልጠነ እንደምታወጣልን ተስፋ እናደርጋለን። እንግዲህ ውድ የህይወት ቲቪ ተከታታዮች እነዚህ ልጆች በጣም በትልቅ ስራ ላይ የሚገኙ ፐርፎርማንሳቸውን አይታችኋል። ወንድማችን ረታም ትልቅ ስራ ሰርቷል። ከዚህ አንጻርና ቤተክርስቲያን በእውቀት ብታገለግል ወንጌልን ስታገለግል ሙዚቃንም ስናገለግል በእውቀት ቢሆን ቁጭ ብሎ መማር ነው ነው አሁን ያማረኝ በጣም ቁጭ ብሎ መማር ነው ያማረኝና ትልቅ ነገር ነው። እንደው የሚተላለፍ መልእክት ካለህ በልና የመጨረሻውን ዝማሪያቸውን ዝማሪያችሁን ታቀርቡልናላችሁ። በቃ ሁላችሁንም እንኳን ለ2016 ክርስቶስ ልደት መታሰቢያ በሰላም አደረሳችሁ። በሪትም ኳየርም በራሴም ስም በኢትዮጵያ ቃልዮት ደግሞ የወጣቶች አገልግሎት ስም የሙዚቃ ክፍል ማለት ነው ይሄን አቀርባለሁ። እንኳን አደረሳችሁ ነው። ሁለተኛው ደግሞ ቤተክርስቲያን ለዚህ ዘርፍ ትልቅ ትኩረት ብትሰጥ ጥሩ ይመስለኛል። ዘማሪዎቻችን ሙዚቀኞቻችን በእውቀትና በትኩረት ቢያገለግሉ በስልጣና ቢያገለግሉ አቴንሽን ቢሰጣቸው ለሁሉም መልእክቴ ነው። ይሄንን ካልኩኝ እንግዲህ ዝማሪዎቻችንን በተርታ እናቀርባለን። ለጌታን ዘምራለን እናንተም አብራችሁን ትሆናላችሁ በያስባለሁ። ከኔ ጋር የነበረን ቆይታ በዚያ በቃል ወደ ዝማሪው Hallelujah, zemira, kibir lesimu. Hallelujah, hallelujah.
ተቃራያ የሰላም አለቃ አለቅነት በጫንቃው ላይ ሆኗልና የሰላም አባት ተብሎ ይጠራል ኢየሱስ ጌታ ነው ስሙ ያድናል ስሙ ያድናል Yeah.
እግዚአብሔር ይመስገን ቀደም ስለ ኳየር ሲያወራ እጥሽ ስለ ስዳር አንስቶ ነበር በዛ ሐሳብ ተገፋፍጪ ልገባ ስል ተስጥሪላቸው ነገረኛ ይሆናሉ ሚለው መልሶኛ እሺ እንግዲህ እግዚአብሔር ይመስገን ፕሮግራማችን እንደዚህ ያለ ወደ መጠናቀቂያው ደርሷል በመቀጠል የሚኖርን ጸሎት ነው እንግዲህ የመዝጊያውን ጸሎት የዚህ ቤተክርስቲያን ዋና መጋቢ ፓስተር ተስፋዬ ገመቹ ወደዚህ መጥተው ከሳቸው ጋር ለይ የምንጸልይ ይሆናል የዘላለም አምላክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም እናመሰግናለን ስለ ብዙ ምህረትህ ተመስገን ስለ ረዳህን ይህን ከሰዓት በኋላ ስለሰጠህን እንዲህ ባለ ሁኔታ በጥዑም ዜማ በፊት እንድንቆይ አምላካችን እግዚአብሔር ደስ እንዲለን አንተ በጎነትህን በመካከላችን ስላደረክ በጌታ በኢየሱስ ስም ክብር ላንተ ይሁን ይህንን ኳየር አንተ ስለባረክ ስለረዳ የዘላለም አምላክ እግዚአብሔር ሆይ እንዲህ ባለ ሁኔታ እንዲዘምሩ እንዲያገለግሉ ስለሰጣቸው ጸጋ በክርስቶስ ኢየሱስ በጌታችን ስም አንተ ተመስገን ክብሩ ላንተ ይሁን ደግሞ የዘላለም አምላክ እግዚአብሔር ሆይ ለነርሱ ብቻ አይደለም ደግሞ ለሌሎች መዘምራን ቡድኖች ሁሉ እንጸልያለን በጌታ በኢየሱስ ክርስቶስ ከጸሎቱ ባሻገር ከመንፈሳዊ ህብረቱ ተስስሩ ባሻገር የዘላለም አምላክ እግዚአብሔር ሆይ እንዲህ ባለ ሁኔታ በአግባብ በጥሩ ድምጽ በጥሩ ቅንጅት የሚዘምሩበት ጸጋና ጥበብ ካንተ ይሁንላቸው እርዳቸው ደግሞ በመዘምራኖቻችን ብዙ ታንጸናል ብዙ ተባርከናል ደስ ብሎናል እግዚአብሔር አንተን አይተናል አንተን አውቀናል ወደ አንተ ተጠግተናል በህይወት ተለውጠናል በኢየሱስ ክርስቶስ በጌታችን ስም ስለሰራው ሥራ ሁሉ ክብሩ ላንተ ይሁን አሁንም እንድትከብር የመዘምራንን አገልግሎት በተለይ በተለይ ደግሞ በዚህ ሥራ የተሰማራውን ወንድማችንን ረታንና ከርሱ ጋር አብረው የሚያገለግሉትን ይህንን ኳየር እንድትረዳ ለብዙዎች መትረፍ እንዲችሉ ብዙ እንዲህ ያለ ኳየር መውለድ እንዲችሉ ጸጋ እንድትሰጣቸው እንድትረዳቸው እነርሱን ላንተ ሰጠን ህይወት ቲቪን ባርክ የጃ ቃለ ህይወት ቤተክርስቲያንን ባርክ እግዚአብሔር በመድራችን አንተ የምትከብርበት የምትደሰትበት እርስ በርስም በደስታ ስጦታ የምንለዋወጥበት እንኳን አደረሰ እንኳን ደስ አለ የምንባባልበት የጌታን የኢየሱስ ክርስቶስን መምጣት ሰው መሆን ስጋ መልበስ የምናስብበት ማዳኑን የምናወሳበት ያድናል የምንልበት አማኑኤል የምንልበት መልካም የተባረከ ሳምንት ካንተ ይሁንልን በሁሉ አንተ ተመስገን ክብሩ ላንተ ይሁን ባዳነን በወደደን ስለኛ ነፍሱን አሳልፎ በሰጠው ባንድያ ልጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን ፕሮግራማችን እዚህ ላይ ያበቃል እስካሁን አብራችሁን ስለነበራችሁ ከልብ እናመሰግናለን መልካም ባህል ደስ ይበልሽ ቤተልሔም